ሰላም ጤና ይስጥልን። እጅጉን የተወደዳችሁና የተከበራችሁ የአዲስ ስፖርት ቤተሰቦቻችን እንደምን አላችሁልን? ከእናንተው ከሆነው ከአዲስ ስፖርት የዩቲዩብ ቻናላችን አዳዲስ ስፖርታዊ መረጃዎችን ልናካፍላችሁ መጥተናል። ለተከታዮቹ ደቂቃዎች ከእናንተ ጋር ስንቆይም ከሀገር ውስጥና ከውጪ ያልተሰሙ አዳዲስ ስፖርታዊ መረጃዎችን በዛሬ ፕሮግራማችን ላይ አካተናል። እናንተም ሀሳብ አስተያየቶቻችሁን ኮሜንት ቦክስ ላይ እያሰፈራችሁልን ከኛ ጋር እንድትቆዩ የተለመደ የአክብሮት ግብዣችን ነው። በዛሬ ፕሮግራማችን በርከት ያሉ ሀሳቦችን ወደ እናንተ እናደርሳለን። ከእነዚህ መካከል ከሀገር ውስጥ የኢትዮጵያ ንግድ ባንክ ወሳኝ የሚባል ጨዋታ እንዳለ ይታወቃልና ዛሬ ነው ወሳኝ ጨዋታውን የሚያደርገው። ከዛሬው የወሳኙ ጨዋታ በፊትም የመጨረሻ ልምምዱን ማድረጉን ሰምተናል። ከኢትዮጵያ ንግድ ባንክ ጋር የተያዙ መረጃዎችን ወደ እናንተም የምናደርስ ነው የሚሆነው። ሌላኛው ደግሞ ቸልሲዎችን የተመለከቱ መረጃዎችን እናነሳለን። ዴቪድ ዳተር ፎፋናን እንመለከታለን። ከዛ በተጨማሪ ደግሞ ቸልሲ የተጫዋቹን ውል ማራዘሙንም ሰምተናል። የኒኮላ ጃክሰንን ኮንትራት ነው ቸልሲዎች ያራዘሙት፣ እሱንም ጉዳይ እናነሳለን። ከቦርንመዝ ጋር በሚኖረው ጨዋታ ደግሞ ማሎ ጉስቶ በጨዋታው ላይ እንደማይኖር ነው የተገለጸው። ሪስ ጄምስ ወደ ሜዳ ለመመለስም ተጨማሪ ረጅም ጊዜያትም እንደሚያስፈልገው ጭምር ተናግረዋል አሰልጣኝ ኤንዞ ማሬስካ። ከጨዋታው ጋር አያይዘው ያነሷቸው በርከት ያሉ ነጥቦች አሉ ኤንዞ ማሬስካ። እነሱን ጉዳዮች ደግሞ ወደ እናንተም የምናደርስ ነው የሚሆነው። ቸልሲ ቤት ሊቨርፑል ቤትም እንዲሁም የምናነሳቸው ጉዳዮች ይኖራሉ። ሊቨርፑል ዛሬ ጨዋታውን ያደርጋልና አርኔ ስሎት ከዚህ ጨዋታ ጋር አያይዘው ፕሬስ ኮንፈረንሶችን አድርገዋል። ስለዚህም እሱን ጉዳይ ወደ እናንተ እናደርሳለን። ማንቸስተር ሲቲ ቤት እናመራና ደግሞ ሲቲ ተጫዋቹ ለረጅም ጊዜ ከሜዳ እንደሚርቅ ሰምተናል በጉዳት ምክንያት። ናታን አኬ ነው ጉዳት የገጠመው፣ ስለሱ እናነሳለን። ስለ ሲቲ ጉዳይም ስለ ሲቲ የክስ ጉዳይም እየተነሱ ይገኛሉ። ጋርዲዮላ ምላሹን ሰጥቷል፣ እሱንም የምናነሳ ነው የሚሆነው። አርሰናል ቤት ጋብርኤል ሄሱስ ለጨዋታው ዝግጁ እንደሆነ ተነግሯል። የሰሜን ለንደን ደርቢ ጨዋታ እሁድ እንደሚደረግ ይታወቃል እና ከዚህ ጨዋታ ጋር አያይዘው ሀሳባቸውን ሲሰጡ አሰልጣኝ ሚኬል አርቴታ ጋብርኤል ሄሱስ ለጨዋታው ዝግጁ እንደሆኑ ነው የገለጹት። ራሂም ስተርሊንግስ በመጀም በዚህኛው ጨዋታ ይሰለፋል ወይ የበርካቶች ጥያቄ ነው። አርቴታ ምላሽ ሰጥተዋል። በማርቲን ኦዴጋርድ ቦታ ደግሞ የትኛውን ተጫዋች ሊጠቀሙት እንዳሰቡ ጭምር ሀሳባቸውን ሰጥተዋል አሰልጣኝ ሚኬል አርቴታ፣ እሱን እናነሳለን። ማንቸስተር ዩናይትድ ቤትም በርከት ያሉ ጉዳዮች ይነሳሉ። አሰልጣኝ ኤሪክ ቴናክ ስለ ሳውዝሃምተኑ አሰልጣኝ ሀሳባቸውን ሰጥተዋል። ስለ ታይለር ማላሲያ ያነሷቸው ጉዳዮች አሉ። እንዲሁ ደግሞ ከሜሰን ማውንት ጋር የተያዙ መረጃዎችም እየወጡ ይገኛሉ። እነሱን ጉዳዮች እናነሳለን። በማንቸስተር ዩናይትድ ቤት፣ ሪያል ማድሪድ፣ ሌሎችም የአውሮፓ ታላላቅ ክለቦች በዛሬው የስፖርት የመረጃ ሰዓታችን በስፋት የሚዳሰሱ ናቸው። የተወዳጁ እንግሊዝ ፕሪምየር ሊግ የአራተኛ ሳምንት ጨዋታዎችም ዛሬው ቀጥለው ይደረጋሉ። በአውሮፓ ታላላቅ ሊጎችም በበርከት ባሉ ሊጎች ፍሬንች ሊግ ዋን፣ ጀርመን ቡንደስ ሊጋ፣ ጣሊያን ሴሪ ኤ፣ ስፓኒሽ ላሊጋን ጨምሮ በርከት ያሉ ጨዋታዎች ዛሬ በተወዳጁ እንግሊዝ ፕሪምየር ሊግ ከኢንተርናሽናል ብሬክ መልስ በኋላ ይጀምራሉ። ስለ እነዚህ ጨዋታዎችም በስፋት እናነሳለን። እስከ ፕሮግራማችን ፍጻሜ አብራችሁኝ እንድትቆዩ በአክብሮት ጋብዛለሁ። ሀሳብ አስተያየቶቻችሁን ኮሜንት ቦክስ ላይ ልታጋሩን ትችላላችሁ። ፉአድ ባህሩ ፕሮግራሙን እየመራው ከእናንተ ጋር እቆያለሁ። አብራችሁኝ ቆዩ። ከሀገር ውስጥ ጉዳዮቻችን ነው የዛሬን ፕሮግራማችንን የምንጀምረው። ኢትዮጵያ ንግድ ባንክ ከዛሬ ወሳኝ ጨዋታ አስቀድሞ የመጨረሻ ልምምዱን ትላንትና መስራቱን ሰምተናል። በካፍ ቻምፒየንስ ሊግ ሀገራችንን እየወከለ የሚገኘው የሊጉ ሻምፒየን የሆነው ኢትዮጵያ ንግድ ባንክ የመጀመሪያውን የቅድመ ማጣሪያ ውድድርም የዩጋንዳውን ቪላ ክለብን በመርታት ነው ከታንዛኒያው ኃያል ክለብ ያንግ አፍሪካ ጋር መደልደሉ የሚታወቀው። አሁን ላይ የሁለተኛ ዙሩን የመጀመሪያውን ጨዋታ ደግሞ በሜዳው የሚያከናውነው ኢትዮጵያ ንግድ ባንክ ትላንትና በሚጫወትበት ሜዳ ከአስር ሰዓት ጀምሮ ለሰላሳ አምስት ደቂቃዎች የቆየ ቀለል ያለ የማላቀቂያ ልምምዱን ነው ሰርቶ ያጠናቀቀው። ሁሉም የቡድኑ አባላት በመልካም ጤንነት ላይ የሚገኙ መሆኑንም ነው መመልከት የቻልነው። የኢትዮጵያ ንግድ ባንክና ያንግ አፍሪካንስ ጨዋታ ዛሬ ቅዳሜ መስከረም አራት ቀን በዘጠኝ ሰዓት ነው በአበበ ቢቂላ ስቴዲየም እንደሚደረግ የሰማ ነው። ከንግድ ባንክ ጋር ተያይዞ ያሉ አዳዲስ ነገሮችን ደግሞ የተለያዩ ነገሮች የሚኖሩ ከሆነ ከጨዋታው በፊትም ይዘንላችሁ የምንመጣ ይሆናል። ሀገራችንን ወክሎ ነው በአፍሪካ ቻምፒየንስ ሊግ እየተሳተፈ የሚገኘውና ሀገራችንን ወክሎ እየተሳተፈ ለሚገኘው ኢትዮጵያ ንግድ ባንክ መልካም ውጤት እንዲገጥመውም ከወዲሁ መመኘትን እንፈልጋለን። ወደ ውጭ ሀገር ስፖርታዊ መረጃዎቻችን በቀጥታ እንውሰዳችሁ። የተወዳጁ እንግሊዝ ፕሪምየር ሊግን ጨምሮ የአውሮፓ ታላላቅ ሊጎች ዛሬ በሚደረጉ ጨዋታዎች ቀጥለው ይደረጋሉ። ሳውዝሃምተን ከማንቸስተር ዩናይትድ በሚያደርጉት የቀን 8 ሰዓት ከ30 መርሃ ግብር ነው የዛሬው የተወዳጁ እንግሊዝ ፕሪምየር ሊግ መርሃ ግብሮች የሚጀመሩት። ሳውዝሃምተን በሜዳው ሴንት ሜሪ ነው ይህንን ጨዋታ የሚያደርገው። ከታችኛው ሊግ እንደመጣ እናውቃለን፣ ነገር ግን በርከት ያሉ ጊዜያቶችን በፕሪምየር ሊግ አሳልፎ ነበር።
ሳውዝሃምተን እንግዲህ በአሰልጣኙ እየተመራ በዘንድሮ የውድድር ዓመት ይሄ ነው የሚባል ጥሩ ነገሮችን ማሳየት አልቻለም። በተመሳሳይ ማንቸስተር ዩናይትድም ገና ነው ማንቸስተር ዩናይትድ ቢሆንም ነገር ግን ውጤቶች ርቀውታል። ሁለቱ እንግዲህ ቡድኖች የሚገኙት ማንቸስተር ዩናይትዶች 3 ነጥቦችን ብቻ በመሰብሰብ 14ኛ ደረጃ ላይ ነው አሁን የሚገኙት። ካለፉት 3 የፕሪሚየር ሊግ ጨዋታዎች ሁለቱን ሽንፈት ገጥሞታል፣ በብራይተን እና በሊቨርፑል። አሁን ላይ ኔጌቲቭ 3 የግብ ዕዳ ይዞ ነው 14ኛ ደረጃ ላይ የተቀመጠው። ኤሪክ ቴን ሃግ ከዚህ በኋላ የሚኖራቸውን ጨዋታዎች በጣም በብስለት ይከታተሉታል ተብሎ ወይም ደግሞ ውጤቶቹን ለማስተካከልም ይሰራሉ ተብሎ ነው የሚጠበቀው። ከዚህ በኋላ ባሉ ጨዋታዎች ሽንፈት እየገጠማቸው ወይም ነጥብ መጣሎች እየገጠማቸው ከመጣም ወደ መውጫ በሩ በጣም እየተጠጉ መምጣታቸው አይቀሬ ነው የሚመስለው። ስንብታቸውንም ሊያፋጥነው ይችላል። በተለይ ዛሬ በሳውዝሃምተን የሚሸነፉ ከሆነ በጣም ጫና ውስጥ እንደሚገቡ ግልጽ ነው። ለስንብትም ሊዳረጋቸው እንደሚችል ወይም እንደሚገፋቸውም እርግጥ ነው የሚሆነው። ምክንያቱም በተወዳጁ እንግሊዝ ፕሪምየር ሊግ ይሄው ገና ነው ማንቸስተር ዩናይትድ በ1986-87 የውድድር ዓመት ነው ከአራት የፕሪምየር ሊግ ጨዋታዎች 3ቱን ተሸንፎ የሚያውቀው። ያ ዓመት እንግዲህ በጣም ረጅም ጊዜያቶች አልፈውታል። በዛ ዓመት ደግሞ ማንቸስተር ዩናይትድ 11ኛ ደረጃን ይዞ ነበር ያጠናቀቀው። ዘንድሮ ዛሬ በሳውዝሃምተን የሚሸነፍ ከሆነ የ1986ቱን ታሪክ ነው መጥፎ ሪከርዱን የሚደግመውና ዛሬ ወሳኝ ጨዋታውን ነው ማንቸስተር ዩናይትድ የሚያደርገው። እርግጥ ነው ምናልባት በጫና ውስጥ ሆነው ጨዋታውን ሊያደርጉ የሚችሉበት እድል ይኖራል ተብሎ ይጠበቃል። ትላንትና ምሽት ላይ በነበረው የስፖርት የመረጃ ሰዓታችን ላይ በጥቂቱ ለመግለጽ ሞክር ያለው የማንቸስተር ዩናይትድ ደጋፊዎች ፖል ተዘጋጅቶ ነበር ወይም ደግሞ ቃለ መጠይቆችን አድርጎ ነበር። እዛው ከተማው ላይ የሚገኘው ማንቸስተር ኢቭኒንግ ኒውስ የተባለው ጋዜጣ ነበር ጥያቄ ያቀረበላቸውና በዚህ ጨዋታ ላይ ሊመለከቷቸው የሚፈልጓቸውን ተጫዋቾች በፐርሰንት አስቀምጠዋል። በዚህ ጨዋታ ላይ ማርከስ ራሽፎርድን መመልከት እንደማይፈልጉ 79 አካባቢ ፐርሰንት የሚሆኑት የማንቸስተር ዩናይትድ ደጋፊዎች ማርከስ ራሽፎርድን ጨዋታው ላይ መመልከት እንደማይፈልጉ፣ ተጠባባቂ ወንበር ላይ መውረድ እንዳለበት ጭምር ይገልጻሉ። በአንጻሩ ደግሞ አሰልጣኝ ኤሪክ ቴን ሃግ ማች ፊትነሱ ጥሩ አይደለም፣ በሚቀጥሉት ሳምንታት ወይም ደግሞ በሚቀጥሉት ወራቶች ውስጥም ሊፈጅበት ይችላል ወደ ሜዳ ወይም ወደ ቡድኑ ለመመለስም የሚል አይነት ሀሳብ የሰጡለትን አዲሱ ፈራሚ ማኑኤል ኡጋርቴን ደግሞ በተመለከተ የማንቸስተር ዩናይትድ ደጋፊዎች 89 በመቶ ለ90% በጣሙን ቅርብ የሆነ ቁጥር ማንቸስተር ዩናይትድ ይህንን ተጫዋች አሰልፎ ነው መጀመር ያለበት ወይም በቋሚ 11 ውስጥ መካተት አለበት የሚል አይነት ሀሳብን ሰጥተዋል። የማንቸስተር ዩናይትድ ደጋፊዎች በርከት ያሉ ነገሮችን ያነሱት ስለ አንድሬ ኦናና እንዲሁ አንስተዋል። ነገር ግን ቁጥራዊ መረጃዎቹ እንደዛ ነው የሚያሳዩት። ሳውዝሃምተን በአንጻሩ ባደረጋቸው 3 የፕሪሚየር ሊግ ጨዋታዎች አንድም ነጥብ ማሳካት አልቻለም። ሁሉንም ጨዋታዎች በሽንፈት ነው የደመደመው። 19ኛ ደረጃ ላይ ተቀምጧል። አንድ ደረጃ ብቻ ነው ከመጨረሻው የተቀመጠው። መጨረሻ ላይ የተቀመጠው 20ኛ ላይ ኤቨርተን ነው የሚገኘው። ሳውዝሃምተኖች በግብ ክፍያ ብቻም ተሽለው ነው 19ኛ ደረጃ ላይ የተቀመጡት እንጂ ምንም ጨዋታዎችን ማሸነፍ አልቻሉም። ዛሬ ቀን 8:30 ላይ በሚደረገው ጨዋታ ትልቅ ነገር ይጠበቃል። ማንቸስተር ዩናይትድ ይህንን ጨዋታ የማሸነፍ ፐርሰንቱ 51.8 በመቶ የተሻለ ግምት እንደተሰጠው ነው የተነገረው። ሳውዝሃምተን 23.9 በመቶ የማሸነፍ እድል አለ። ሁለቱ ቡድኖች ደግሞ አቻ ያጠናቀቃሉ ተብሎ 24.2 በመቶ ግምት ተሰጥቷቸዋል። ጨዋታው 8:30 ሲል በሴንት ሜሪ የሚደረግ ጨዋታ ነው በሳውዝሃምተን ሜዳ። 11:00 ላይ ደግሞ በርከት ያሉ ጨዋታዎች ይደረጋሉ። የፋቢያን ሆርዝሌሮ ቡድን ብራይተን ኤንድ ሆቭ አልቢየን በሜዳው አሜክስ አሜሪካን ኤክስፕረስ ስቴዲየም ከአዲስ አዳጊው ኢፕስዊች ታውን ጋር ጨዋታውን ያደርጋል። በተመሳሳይ ቀን 11:00 ላይ ክሪስታል ፓላስ በሜዳው ሴልኸርስት ፓርክ ስቴዲየም ከሌስተር ሲቲ ጋር የሚያደርገውም ጨዋታ የሚጠበቅ ነው። ፉልሃም በክራቨን ኮቴጅ ከዌስትሃም ዩናይትድ ጋር ጨዋታውን ያደርጋል። ሌላኛውም ቀን 11:00 ላይ የሚደረጉት ሁለቱ ተጠባቂ ጨዋታዎች በኢቲሃድ እና እንዲሁ ደግሞ በአንፊልድ የሚደረጉ ጨዋታዎች ናቸው። በአንፊልድ ሊቨርፑል ኖቲንግሃም ፎረስትን የሚያስተናግድበት ጨዋታ ይጠበቃል። ማንቸስተር ሲቲ በኢቲሃድ ስቴዲየም ከብሬንትፈርድ ጋር ዛሬ ጨዋታቸውን ያደርጋሉ። ሁለቱ ቡድኖች በፕሪምየር ሊግ ውስጥ ካሁን ምንም አይነት ሽንፈት ያልገጠማቸው፣ ምንም አይነት ነጥብ መጣልም ያልገጠማቸው ቡድኖች ናቸው። ማንቸስተር ሲቲ እንዲሁም ደግሞ ሊቨርፑል ሁለቱም 9-9 ነጥቦችን ይዘው እንዲሁ ደግሞ ተመሳሳይ 7-7 ንጹህ ግቦችን ይዘው ነው አንደኛና ሁለተኛ ደረጃ ላይ በተመሳሳይ መልኩ የተቀመጡትና ዛሬ እንግዲህ እነዚህ ቀን 11:00 ላይ የሚደረጉ ጨዋታዎች ናቸው። ምሽት 1:30 ሲል አንድ መርሃ ግብር ይደረጋል። በቪላ ፓርክ አስተን ቪላ ከኤቨርተን ጋር የሚያደርጉት ጨዋታ የሚጠበቅ ነው። በአንጻሩ ደግሞ ምሽት 4:00 ላይ በቫይታሊቲ ስቴዲየም ቦርንመስ ከቸልሲ ጋር የሚያደርጉት ጨዋታ ምሽት 4:00 ላይ የሚደረግ መርሃ ግብር እንደሆነ ነው የወጣላቸው
መርሃ ግብር የሚያሳየው። በፍሬንች ሊጓንም የሚደረጉ መርሃ ግብሮች አሉ። በፍሬንች ሊጓን ዛሬ ሶስት ጨዋታዎች ናቸው የሚደረጉት። የሮቤርቶ ዴዘርቢው ኦሎምፒክ ደ ማርሴይ ዛሬ ከኒስ ጋር ጨዋታውን ያደርጋል። ይህ ጨዋታ ምሽት 12 ሰዓት ላይ የሚደረግ መርሃ ግብር ነው። ምሽት 2 ሰዓት ላይ ኦንዢ እና ሞናኮ ጨዋታቸውን ያደርጋሉ። ምሽት 4 ሰዓት ሲል ደግሞ በፓርክ ደስ ፕሪንስስ ፓሪስ ሳን ዠርሜን ከብረስት ጋር የሚያደርጉት ጨዋታ ይጠበቃል። በፍሬንች ሊጓ ጀርመን ቦንደስ ሊጋ ላይ አርቢ ላይፕዚግ ከኡኒየን በርሊን፣ ሆፌኒየም ከባየር ሌቨርኩዘን፣ ፍራይበርግ ከቦሃም፣ ቮልስበርግ ከፍራንክፈርት፣ ቦሪሲያ ሞንችግላድባ ከስቱትጋርት፣ ሆሊስቲን ከባየር ሚኒክ ጋር ጨዋታቸውን ያደርጋሉ። የአምናው ሻምፒየን ባየር ሌቨርኩሰን ቀን 10 ሰዓት ከ30 ላይ ነው ከሆፋይኒየም ጋር ጨዋታውን የሚያደርገው። በአንጻሩ ባየር ሚኒክ ደግሞ ከሆሊስቲን ጋር ምሽት 1 ሰዓት ከ30 ሲል ነው ከሆሊስቲን ጋር ጨዋታውን የሚያደርገው። በጣሊያን ሴሪኤም የሚደረጉ መርሃ ግብሮች አሉ። አዲስ አዳጊው ኮሞ ከቦሎኛ ጋር ይጫወታል። ሴስ ፋብሪጋስ ቡድን እንደሆነ ይታወቃል። ኮሞ ከቦሎኛ ጋር ነው ዛሬ ጨዋታውን የሚያደርገው። 10 ሰዓት ላይ የሚደረግ መርሃ ግብር ነው። ኢምፖሊ ከዩቬንቱስ ጋር ምሽት 1 ሰዓት ላይ ጨዋታቸውን ያደርጋሉ። ኤሲ ሚላን በሜዳው ሳንሲሮ ጁሴፔ ሜይዛ ስቴዲየም ከቬኒዚያ ጋር ምሽት 3 ሰዓት ከ45 ላይ ጨዋታቸውን ያደርጋሉ። በስፓኒሽ ላሊጋ ማዮርካ ከቪያሪያል ጋር ይጫወታል። ቀን 9 ሰዓት የሚደረግ መርሃ ግብር ነው። ኤስፓኞል ከዲፖርቲቮ አላቬስ፣ ሲቪያ በሜዳው ራሞን ሳንቼስ ፒዥዋን ከሄታፌ ጋር ይጫወታል። ሪያል ሶሴዳድ ከሪያል ማድሪድ ጋር ምሽት 4 ሰዓት ላይ የሚያደርጓቸው መርሃ ግብሮች ዛሬ በአውሮፓ ታላላቅ ሊጎች የሚደረጉ ትልቅ መርሃ ግብሮች ናቸው። እነዚህ ናቸው ዛሬም በፕሪሚየር ሊግ እንዲሁ ደግሞ በጀርመን ቦንደስ ሊጋ፣ በጣሊያን ሴሬ፣ ፍሬንች ሊጓን እና ስፓኒሽ ላሊጋ የሚደረጉት መርሃ ግብሮች። ቸልሲን የተመለከቱ መረጃዎችን እናጋራችሁ። ዴቪድ ዳተር ፎፋና ቸልሲን ለቆ የቱርኩን ክለብ ጎስፔትን እንዲህ በውሰት እስከ ሰኔ 2025 ድረስ ተቀላቅሏል። ስምምነቱ ላይም በጥር ቸልሲ ዴቪድ ዳተር ፎፋናን ወደ ክለቡ መመለስ የሚችልበት አንቀጽ እንዳለውን የሰማ ነው። ቸልሲ የተጫዋቹን ውል አራዝሟል። የምዕራብ ለንደኑ ክለብ ቸልሲ የሴኔጋላዊውን የፊት መስመር ተጫዋች የሆነው ኒኮላ ጃክሰንን ኮንትራት ለተጨማሪ ዓመታት ማራዘማቸውን ነው ይፋ ያደረጉት። የ23 ዓመቱ የፊት መስመር አጥቂ ኒኮላ ጃክሰን በሰማያዊዎቹ ቤትም የተጨማሪ 2 ዓመታት ኮንትራት ነው መፈረሙ ይፋ የሆነው። ይህንን ተከትሎ ኒኮላ ጃክሰን በሰማያዊዎቹ ቤትም ለሚቀጥሉት 9 ዓመታት የሚቆይ ነው የሚሆነው። አዲስ ኮንትራት በመፈረሜ በጣም ተደስቻለሁ። ክለቡ በእኔ ላይም እምነት እንዳለው ማየት በጣም አስደሳች ነገር ነው ሲል ነው ኒኮላ ጃክሰን ከፊርሙ በኋላ የተናገረው። ቸልሲ የተጫዋቹን ግልጋሎት እንደማያገኝም ሰምተናል። የምዕራብ ለንደኑ ክለብ ቸልሲ በዛሬው የቦርንመዝ ጨዋታ ላይ የቀይ መስመር ተከላካይ ስፍራ ተጫዋች የሆነው ማሎ ጉስቶን ግልጋሎት እንደማያገኝ ነው አሰልጣኝ ኤንዞ ማሬስካ ያረጋገጡት። አሰልጣኙ አያይዘውም ሪስ ጄምስ ወደ ሜዳ ለመመለስም ተጨማሪ ረጅም ጊዜ እንደሚያስፈልገው ነው የተናገሩት። የመሃል ሜዳ ተጫዋቹ ሮሚዮ ላቪያ በበኩሉ በቅርቡ ወደ ሜዳ እንደሚመለስ አሰልጣኙ ተናግረዋል። እንዲሁ ደግሞ ከሰጧቸው ሀሳቦች መካከል 24 ተጫዋቾች ብቻ ነው ያሉን ብለዋል ኤንዞ ማሬስካ። የምዕራብ ለንደኑ ክለብ ቸልሲ ዋና አሰልጣኝ ኤንዞ ማሬስካ በአሁኑ ሰዓት እየሰሩ የሚገኙት ከ24 ተጫዋቾች ጋር ብቻ መሆኑን ነው የገለጹት። ከጅምሩ ከ25 ወይም ደግሞ 26 ተጫዋቾች ጋር ብቻ ነው ስሰራ የነበረው ያሉት አሰልጣኙ፣ በአሁኑ ሰዓት ግን 40 ሳይሆን 24 ተጫዋቾች ብቻ ናቸው ያሉን ብለዋል። ተሰላፊ ተጫዋቾችን የምወስነው እኔ ብቻ ነኝ። ጄደን ሳንቾ የመሰለፍ እድሉ ልምምድ ላይ በሚያሳየው አቋም ነው። እድል ለመስጠትም ትክክለኛውን ጊዜ እንጠብቃለን ሲሉን የተናገሩት አሰልጣኝ ኤንዞ ማሬስካ አያይዘውም ብቻውን እየሰራ ከሚገኘው ከቤን ቺልዌል ጋር እንደሚነጋገሩና ወደ ቡድናቸው ሊቀላቅሉት እንደሚችሉም ተናግረዋል። በቡድናቸው ያለውን ትንሽ ክፍተትም ለማሻሻል በሀገራት ጨዋታ ጊዜም ያለፉትን ጨዋታዎች ሃይላይት ለመመልከትም ቆይቻለሁ ብለዋል። ለወደፊቱ አሪፍ ነገር ለማድረግ የሀገራት ጨዋታ እረፍትን በደንብ ሰርተናል። ሚዛናችንን ለመጠበቅም እንደሚያስችል የመከላከል ስራዎችንም ሰርተናል። ይሄ ማለት ግን በመከላከል በኩል ጥሩ አልነበርንም ማለት አይደለም ነው ያሉት ኤንዞ ማሬስካ። በቡድኑ እግር ኳስ ችግር ብዙ እንጂ ስለ ባለቤቶቹ ውዝግብ እኛ አይመለከተንም። እኛ በትክክል አቅጣጫ ላይ ነን፣ ቡድኑም እየተሻሻለ እንደሆነ እናውቃለን ያሉት እኛ ስንፈልጋቸው የነበሩ ተጫዋቾች ሁሉ እዚህ አሉ ከአንዳንድ ተጫዋቾች ውጪ። እኛ ተጫዋቾችን ስንፈልግ በእኛ ቅድመ ሁኔታ ነው። መፍትሄ ከተገኘ ጥሩ እንጂ ከዛ ውጪ ወደዚህ አይመጡም ብለዋል። እኔ ቋሚ 11 ተጫዋቾችን የምወስነው እኔ ነኝ። ስለዚህ ጥሩ ነገሮችን ያሳዩ ተጫዋቾች በሙሉ ይሰለፋሉ። ካርኒቾ ኮሜካ ምርጥ ተጫዋች ነው፣ ነገር ግን እኛ ብዙ የአጥቂ አማካዮች ያሉን፣ በሚያሳዝን ሁኔታ ምንም መፍትሄ አላገኘንለትም። አሁን እሱን በክለባችን ልንጠቀመው እንችላለን ሲልም ተናግሯል።
ሌላኛው የምናነሳው ከቼልሲ ጋር የተያዘው ጉዳይ ማትላውና ቴሌግራፍ ቺሊ የቼልሲን ስብስብ ሊቀላቀል ይችላል የሚሉ ሀሳቦችን ነው እየገለጹ የሚገኙት በኢንችልዌል። ቼልሲ እንግዲህ በሚያሳውቀው የቡድን ስብስብ ቺልዌል ሊካተት ይችላል ተብሏል። ማሬስካ የሚፈልገውን ያክል ተጫዋቾች ስለነበሩት ቺልዌል ከዋናው ቡድን ጋር አላካተተውም ነበር። ነገር ግን ከዋናው ቡድን እንደ ሌሎች ሊወጡ እንደነበሩና የወጡ ተጫዋቾች ያን ያክል አልተገለለም ነበር። ነገር ግን ቤን ቺልዌል ወደ ሌላ ክለብ አለመዘዋወሩና ምናልባትም ቼልሲ ላይ ጉዳት ካለም ለመሸፈን ቤን ቺልዌል ሊካተት የሚችልበት እድል አሁን ላይ ሰፊ ነው። ሊቨርፑልን ደግሞ የተመለከቱ መረጃዎችን እናጋራቸው። አርኔ ስሎት ስለ ክሊን ሺት ይናገራሉ። ለተጫዋቾቼ ሁሌም እነግራቸዋለሁ የእኛ ጎል ንጹህ የሆነው በመከላከል መስመር ብቻ ሳይሆን የሁሉም ተጫዋቾች የቡድን ስራ ምክንያት ነው ሲሉን የተናገሩት አርኔ ስሎት ተጫዋቾች በፊፋ ጨዋታ ስለመጫወታቸውም ሲናገሩ እንደ ኳንሳ፣ ሲሚካስ እና ጋክፖ ያሉ ተጫዋቾች በፊፋ ጨዋታዎች ብዙ ደቂቃዎችን መጫወታቸው በጣም ጥሩ ነው። ተጨማሪ ደቂቃዎችን እንዲጫወቱ ያስቻላቸውም የአሰልጣኞቻቸው ፍቃድ ነው ብሏል። የሊቨርፑል አሰልጣኝ የሆኑት አርኔ ስሎት ስለ ፍሬድሪኮ ኪያዛም እንዲሁ ሀሳቦችን ሰጥተዋል። በእነዚህ ሁለት ሳምንታት ውስጥ ከሶስት እስከ አራት የሚደርሱ የልምምድ እንቅስቃሴዎችን አከናውኗል። በድጋሚ ልምምድ ካደረገ በኋላ ለጨዋታው 20 ተጫዋቾችን የሚይዝ ብቁ ቡድን መመደብ ይኖርብናል። ትክክለኛ ውሳኔ የሚተላለፈው ዛሬ ላይ ነው ሲሉ ነው አርኔ ስሎት የተናገሩት። ፔፕ ጋርዲዮላም ስለ አርኔ ስሎት ይናገራሉ። በአርኔ ስሎት ምክንያት አሁን ተጨማሪ የሊቨርፑል ጨዋታዎችን ማየት አለብኝ፣ ምክንያቱም በሜዳ ላይ የሚያደርጉትን በትክክል ስለማላውቅ ነው። በየርገን ጊዜ ግን በደንብ እንተዋወቅ ነበር ሲል ፔፕ ጋርዲዮላ ስለ ሊቨርፑል ያጨወት መንገድ፣ በተለይ ደግሞ ስለ አርኔ ስሎት ያጨወት መንገድም ተናግረዋል። ማንቸስተር ሲቲን እንመልከት። ሲቲ ተጫዋቹ ለረጅም ጊዜ ከሜዳ ይርቃል። ኔዘርላንዳዊው የማንቸስተር ሲቲ ተከላካይ የሆነው ናታን አኬ ነው ባጋጠመው ጉዳት ምክንያት እስከ ቀጣዩ የብሔራዊ ቡድኖች ጨዋታ ከሜዳ እንደሚርቅ አሰልጣኝ ፔፕ ጋርዲዮላ ያረጋገጡት። ናታን አኬ ከቀናት በፊት ኔዘርላንድስ ከጀርመን ጋር ባደረገችው የአውሮፓ ኔሽንስ ሊግ ጨዋታ ጉዳት ማስተናገዱ አይዘነጋም እና ናታን አኬ ተጎርቶ በመመለሱ እድለኛ አልነበርንም። ሁልጊዜም እሱ ወደዛ ከሄደ ተጎርቶ ነው የሚመለሰው ሲሉ አሰልጣኝ ፔፕ ጋርዲዮላ ይናገራሉ። ተጫዋቹ በጉዳት ምክንያትም ቀጣይ ሰባት የማንቸስተር ሲቲ ጨዋታዎችም ያመልጡታል። ጋርዲዮላ ከሲቲ ክስ ጉዳይ ጋር በተያያዘ ሀሳባቸውን ሰጥተዋል። የሲቲ ክስ ሊታይ መሆኑ አስደስቶኛል ነው ያሉት የማንቸስተር ሲቲ ዋና አሰልጣኝ ፔፕ ጋርዲዮላ። ክለቡ ላይ የቀረቡት 115 የፋይናንሻል ፌር ፕሌይ ክሶች ሰኞ ሊታዩ መሆኑ እንዳስደሰታቸውን የገለጹት ሰው ምን እየጠበቀ እንደሆነ አውቃለሁ ያሉት አሰልጣኝ ፔፕ ጋርዲዮላ ምን እንደሚፈጠር ጠብቀን እናያለን በማለትም የተናገሩት ገለልተኛ ፍርድ ቤቱ ሂደቱን በፍጥነት እንደሚያጠናቅቅ ተስፋ እናደርጋለን፣ ውሳኔውንም በጉጉት እየጠበቀን ነው ሲሉ ነው ጋርዲዮላ አያይዘው የገለጹት። ሁሉም ሰው ወንጀለኛ መሆኑን በፍርድ ቤት እስካልተረጋገጠ ድረስ ንጹህ ነው የሚሆነው እናያለን ሲሉም ጋርዲዮላ ይናገራሉ። የብሬንትፈርዱ ጨዋታን ያነሱት አሰልጣኝ ፔፕ ጋርዲዮላ ሁልጊዜም ከብሬንትፈርድና ከቶማስ ፍራንክ ጋር የሚደረጉ ጨዋታዎች ከባዶች ናቸው። በዛሬው የብሬንትፈርድ ጨዋታ ሮድሪና ፊል ፎደን ዝግጁ መሆናቸውን አሰልጣኝ ፔፕ ጋርዲዮላም አያይዘው ተናግረዋል። አርሰናልን እንመልከት። ጋብርኤል ሄሱስ ዝግጁ ይሆናል ብሏል አርቴታ። የመድፈኞቹ ዋና አሰልጣኝ ሚኬል አርቴታ ጋብርኤል ሄሱስ በእሁዱ የሰሜን ለንደን ደርቢ ጨዋታ ዝግጁ እንደሚሆን የገለጹት ብራዚላዊው አጥቂ ጋብርኤል ሄሱስ በጉዳት ምክንያት ያለፉትን የሊግ ጨዋታዎች እንዳለፉት የሚታወቅ ሲሆን ሁሉም በጥሩ ሁኔታ ከሄደም ለእሁዱ የቶተንሃም ጨዋታ ዝግጁ ይሆናል ሲሉ ነው አርቴታ የተናገሩት። ስለ ማርቲን ኦዴጋርድ ጉዳት ያነሱት አሰልጣኝ ሚኬል አርቴታ ተጨማሪ ምርመራዎች ያስፈልጉታል፣ በሚቀጥሉት ቀናት የሚፈጠረውንም እንይ፣ በሱ በኩል ጥሩ ምልክቶች ይታያሉ ነው ያለው። ራሂም ስተርሊንግ ብዙ ኃይልና አቅም ያለው ተጫዋች ነው፣ ይህንን ሜዳ ላይ ማስመስከርም ይፈልጋል። በቶተንሃም በኩል በእሁዱ የሰሜን ለንደን ደርቢ ጨዋታ ላይ ሪቻርልሰን የማይሳተፍ ሲሆን ዶሚኒክ ሶላንኬና እንዲሁ ደግሞ ቫንደቬንም ዝግጁ መሆናቸው ነው የሚነገረው። አርቴታም እንግዲህ ስለ የተለያዩ ነገሮች ሀሳባቸውን ሰጥተዋል። አንደኛው ስለ ኢታን ንዌኔሪ የተናገሩት ነገር ነው። በአርሰናል ውስጥ ብዙ ተሰጥኦ ያላቸው ታዳጊዎች አሉ። እሱ ለእኛ ትልቅ አቅም ይሰጠናል። እናም ደግሞ የእነሱ ግልጋሎትም ካስፈለገን እድል እንሰጣችኋለን ሲል ነው አርቴታ ስለ ኢታን ንዌኔሪ የተናገረው። እንዲሁ ደግሞ ሌላኛው ስለ ስተርሊንግም ሲናገር ለአስር ሰከንድ በስልክ እንዳወራሁት እሱን ማምጣት እንዳለብኝም አወቅኩኝ ሲል ተናግሯል። ለየትኛውም ሀገር ወይም ደግሞ ክለብ ብዬ በፍጹም አርሰናልን አልለቅም ሲልም ነው አርቴታ የተናገረው። ስለ ሚኬል ሜሪኖም ተናግሯል። እሱ መሻሻል እያሳየ ይገኛል፣ እናም ከጉዳቱ በደንብ ተጠናክሮ ሲመለስ ቡድናችንን እንደሚጠቅም
እርግጠኛ ነኝ ብሏል። ሜሪኖ የተሻለ ስራን እየሰራ ነው፣ ነገር ግን የማገገሙ ሂደት ዝግ ያለ ነው። በጉዳት ከሜዳ የራቀበት ጊዜም ከኛ ጮት ጋር ለመላመድ እየተጠቀመበት ነው። ይህንን በተመለሰበት ወቅት ደግሞ ቶሎ እንዲላመደው ሊረዳው ይችላል ሲልም ነው የተናገረው። ዳቪድ ራያ ከአስተን ቪላ ጋር በተደረገው ጨዋታ የመለሳት ኳስ የፕሪምየር ሊጉ የወሩ ምርጥ ሴቭ ደግሞ ተግብላ ተመርጣለታለች። ዩናይትድን እንመልከት። ኤሪክ ቴንሃግ ስለ ሳውዝሃምፕተኑ አሰልጣኝ ሩሴል ማርቲን ሀሳባቸውን ይሰጣሉ። እርሱ ኳስን በመቆጣጠር ላይ ያተኮረ ቡድን አለው፣ እናም ለዚህም ዝግጁ መሆን ይኖርብናል። ቴድ ኤሪክ ቴንሃግ ስለ ታይለር ማላሲያም ጉዳት ሲናገሩ ታይለር ማላሲያ በአጭር ጊዜ ውስጥም ይመለሳል፣ እናም ልምምዱንም ጠንክሮ በማከናወን ላይ ይገኛል። በአሁኑ ጊዜ ጥሩ እድገት እያሳየ ነው። በአጭር ጊዜ ውስጥም ከቡድኑ ጋር በጋራ ልምምድ ያከናውናል ብለን እናስባለን ሲል ነው የተናገረው። ሌላኛው አንሄል ጎሜዝ ወደ ማንቸስተር ዩናይትድ መመለስ የረጅም ጊዜ ምኞት አድርጎ ይመለከተዋል። ኮንትራቱ በውድድር ዘመኑ መጨረሻ እንደሚያበቃም ነው የሚታሰበው። በጉዳት ከቡድን ውጭ የነበረው ሜሰን ማውንት በቅርቡ ይመለሳል ተብሏል። ከማንቸስተር ዩናይትድ በጉዳት ርቆ የነበረው ሜሰን ማውንት ከመጪው ኢንተርናሽናል ብሬክ በኋላ ወደ ቡድኑ እንደሚመለስ ነው አሁን ላይ ይፋ እየተደረገ የሚገኘው። ባለፈው ዓመት የኤሪክ ቴንሃግ የኤፍኤ ካፕ ዋንጫን ሳያሸንፍ በፊት የክለቡ ኃላፊዎች በእርሱ ሙሉ እምነት ነበራቸው። ድንገት ኤሪክ ቴንሃግ በራሱ ፍቃድ ክለቡን ቢለቅ ብለውም በማሰብ ሶስት አሰልጣኞችን በእቅዳቸው ውስጥ አካተው ነበር ይለናል ዘገባው። ሆኖም ኤሪክ ቴንሃግ ክለብ ውስጥ መቆየቱን ተከትሎ የክለቡ አመራሮች ሙሉ በሙሉ ድጋፍ እንደሚያደርጉለትና ስጋት እንደሌለበትም ተገልጾ ነበር። ነገር ግን አሁን በፕሪምየር ሊጉ እያስመለከተ የሚገኘው ውጤት ግን ምናልባት ጥርጣሬ ውስጥ ሊከተው እንደሚችል ነው የሚነገረው። ሪያል ማድሪድን እንመልከት። ማድሪድ የተጫዋቹን ግልጋሎት አያገኝም። በጉዳት ላይ የነበረው እንግሊዛዊው የሪያል ማድሪድ የመሃል ሜዳ ተጫዋች የሆነው ጁድ ቤሊንግሃም የቡድኑ መደበኛ ልምምድ ላይ አለመሳተፉ ነው የተገለጸው። በተጨማሪም ሌላኛው የሎስ ብላንኮቹ የመሃል ሜዳ ተጫዋች የሆነው ኦሪዮል ሹዋሜኒ ልምምድ አለመስራቱ ተዘግቧል። ይህንን ተከትሎ ሁለቱም ተጫዋቾች ሪያል ማድሪድ ከሪያል ሶሴዳድ ጋር የሚያደርገው የላሊጋ ጨዋታ እንደሚያመልጣቸው ነው ዘ አትሌቲክ የዘገበው። የሪያል ማድሪድ የግብ ጠባቂውን ውል አራዝሟል። ሎስ ብላንኮቹ የግብ ጠባቂያቸውን አንድሪያ ሉኒንን ኮንትራት ነው ለተጨማሪ ዓመታት ማራዘማቸውን ይፋ ያደረጉት። በኮንትራቱ ላይ የአንድ ዓመት ቀሪ ኮንትራት የነበረው ሉኒን በሳንቲያጎ ቤርናቢው እስከ 2030 የውድድር ዘመን ለመቆየት ነው ፊርማውን ያኖረው። የ25 ዓመቱ ግብ ጠባቂ ያለፈውን ዓመት በቲቦ ኮርቱዋን መጎዳት ተከትሎ የክለቡ ቁጥር አንድ ግብ ጠባቂ በመሆን ግልጋሎቱን መስጠቱ እናስታውሳለን። አሰልጣኝ ካርሎ አንቸሎቲ ከጨዋታው በፊት በተለይም ደግሞ ዛሬ ከሚያደርጓቸው ጨዋታዎች በፊት በርከት ያሉ ሀሳቦቻቸውን ሰጥተዋል። ካርሎ አንቸሎቲ ከተናገሯቸው ነገሮች መካከል ቤሊንጋምና ሹዋሜኒ ዛሬ አይጫወቱም፣ እነሱን ለማጫወት ገና ነው ሲሉን የተናገሩት። ስለ ቪኒሲዮስ ሲናገሩም ለእኔ መጨረሻው አሳሳቢ ነገር የቪኒሲዮስ ሁኔታ ነው፣ ምክንያቱም እሱ ሁልጊዜም በደንብ ይሰራል፣ እናም የሚችለውን ሁሉ ይሰጣል። የጊዜ ጉዳይ ነው። ምርጡን ብቃቱንም እስኪያሳየን እሱ በሚያደርገው ነገር ደስተኛ ነኝ ሲሉ ነው ሀሳባቸውን የሰጡት። ሮድሪጎ በባሎንዶር 30 እጩ ውስጥ አለመካተቱና ተቃውሞውንም በተመለከተ ሲናገሩ እሱ ከተመረጡት መካከል መሆን ነበረበት፣ ምንም ጥርጥር የለውም፣ እረዳዋለሁ ሲሉ ነው የተናገሩት። ለእኔ ሮድሪጎ እንደ ሌሎች ተጫዋቾች ሁሉ አስፈላጊው ነው፣ ምንም አይነት ችግርም የለም ሲሉ ይናገራሉ አሰልጣኝ ካርሎ አንቸሎቲ። ሊዮኔል ሜሲ ወደ ሜዳ ይመለሳል። አርጀንቲናዊው የስምንት ጊዜ ባሎንዶር አሸናፊው ተጫዋች ሊዮ ሜሲ ከጉዳቱ በማገገም በቀጣይ ጨዋታ ወደ ሜዳ እንደሚመለስ ነው የተነገረው። ክለቡ ኢንተር ማያሚ ከፊላዴልፊያ ጋር በሚያደርገው የሊግ ጨዋታ ነው ሊዮኔል ሜሲ ዝግጁ እንደሆነ አሰልጣኝ ታታ ማርቲኖ ያረጋገጡት። ሜሲ ከኮፓ አሜሪካው ፍጻሜ ጨዋታ በኋላ ባጋጠመው ጉዳት ምክንያት ላለፉት ሶስት ወራት ከሜዳ ርቆ ነበር። የፕሪምየር ሊግ የወሩ ምርጥ ተጫዋች ይፋ መደረጉ ይፋ ሆኗል። የእንግሊዝ ፕሪምየር ሊግ የ2024-25 የውድድር ዘመን የሊጉ የመጀመሪያ ወር ምርጥ ተጫዋች ይፋ ተደርጓል። በዚህ መሰረትም የማንቸስተር ሲቲው ኖርዌያዊው የፊት መስመር ተጫዋች ኤርሊንግ ብራውት ሃላንድ የእንግሊዝ ፕሪምየር ሊግ የነሐሴ ወር ምርጥ ተጫዋች በመባል ነው የተመረጠው። ሃላንድ በወሩ ባደረጋቸው ሶስት የፕሪምየር ሊግ ጨዋታዎችም ሁለት ሃትሪክ ሲሰራ በአጠቃላይ ሰባት ግቦችን አስቆጥሯል። ይህንን ሽልማት በአመቱ መጀመሪያ ላይ በማሸነፌም በጣም ተደስቻለሁ፣ ድምፅ የሰጡኝን ሁሉም አመሰግናለሁ ሲል ነው ሃላንድ ከሽልማቱ በኋላም የተናገረው። ሌላኛው የወሩ ምርጥ አሰልጣኝ ይፋ የተደረገበት ነው። በዚህም መሰረት የብራይተን ዋና አሰልጣኝ የሆነው ፋቢያን ሆርዝሌየር የሊጉ የመጀመሪያ ወር ምርጥ አሰልጣኝ በመሆን መመረጥ ችሏል። አሰልጣኝ ፋቢያን ሆርዝሌየር በወሩ ውስጥም ቡድናቸውን እየመሩ ካደረጓቸው ሶስት የሊግ ጨዋታዎች ሁለቱን አሸንፈው በአንዱ አቻ ተለያይተዋል። የ31 ዓመቱ አሰልጣኝ ፋቢያን ሆርዝሌየር
የእንግሊዝ ፕሪምየር ሊግ የወሩ ምርጥ አሰልጣኝ ሽልማትን ያሸነፈ በታሪክ በእድሜ ትንሹ አሰልጣኝ ነው። የላሊጋውም እንዲሁ የወሩ ምርጥ ተጫዋች ይፋ ተደርጓል። በስፓኒሽ ላሊጋ የ2024-25 የውድድር ዓመት የመጀመሪያው የወርሀ ነሐሴ የወሩ ምርጥ ተጫዋች ይፋ ሲደረግ፣ በዚህ መሰረትም የካታላኑ ክለብ ባርሴሎና የፊት መስመር ተጫዋች የሆነው ራፊኒሃ የስፓኒሽ ላሊጋ የወርሀ ነሐሴ የወሩ ምርጥ ተጫዋች በመሆን ተመልጧል። ራፊኒያ በወሩ ባደረጋቸው ጨዋታዎች 3 ግቦችን ሲያስቆጠር 2 ደግሞ ለግብ የሆኑ ኳሶችን አመቻችቶ አቀብሏል። ባርሴሎናዎች የነሐሴ ወር የላሊጋ የወሩ ምርጥ አሰልጣኝ፣ ምርጥ ወጣት ተጫዋችና ምርጥ ተጫዋች ሽልማቶችን ማሸነፍም እንዲሁ ችለዋል። ፍራንኪ ዲዮንግ በሚቀጥለው ሳምንት ወደ ባርሴሎና የልምምድ ማዕከል ይመለሳል። ዲዮንግ ከጉዳቱ እያገገመ ሲሆን አሁን ቀለል ያሉ ልምምዶችንም በግሉ እየሰራ ነው። በሚቀጥሉት ሳምንታት ደግሞ ዲዮንግ ወደ ሜዳ እንደሚመለስ ነው የተነገረው። በፓሪስ ሳን ዠርሜን እና በኢምባፔ መካከል የተደረገው ክርክር በኢምባፔ አሸናፊነት ተጠናቋል። ኢምባፔ በፓሪስ ሳን ዠርሜን እያለው ያልተከፈለኝ 50 ሚሊዮን ዩሮ ይከፈለኝ ሲል ጠይቋል። ፒኤስጂ ደግሞ ብሩን ለመክፈል ፈቃደኞች አልነበሩም። እናም ሁለቱም አካላት በፍርድ ቤት ከተከራከሩ በኋላ ፍርድ ቤቱ ለኢምባፔ ገንዘቡ እንዲከፈለው ወስኖለታል ብሎናል ላፓሪዚያን ባወጣው መረጃ። ሌላኛው የኒኮ ዊሊያምስ ወኪል ፌሌክሲ ታይንታ ኒኮ በአትሌቲኮ ቢልባኦ በመቆየቱ ደስተኛ እንዳልሆነን የገለጸው ኒኮ የልጅነት ውሳኔን የወሰነው በዚህ መቆየቱ ለሱ ላይሆን ይችላል። እኛ ወኪሎች የተጫዋቾችን ውሳኔ እናከብራለን፣ እንዲሁም ደግሞ ለሱ የሚሻለውን መንገድ እንመርጣለን። በክረምቱ የዝውውር መስኮት ለኒኮ ጥሩ ጥያቄዎች ነበሩ፣ ነገር ግን እሱ አላስተዋለውም ነበር። እኔ እንግዲህ ሌሎች ነገሮችን አድርጌ ማስለወጥ አልችልም ሲልም ነው የተናገረው። ሌላኛው እንግዲህ የሚነሳው ጉዳይ አሜሪካ ዓለም ዋንጫን እንደምታሸንፍ ማመን አለብን ብሏል ፖቼቲኖ። የአሜሪካ ብሔራዊ ቡድን በኃላፊነት የተረከበው አሰልጣኝ ማውሪዚዮ ፖቼቲኖ በቀጣይ ዓላማቸው ትልቅ መሆኑን ገልጿል። ማሸነፍ እንደምንችል ዓለም ዋንጫውን ማመን አለብን የሚሉት አሰልጣኝ ማውሪዚዮ ፖቼቲኖ ጨዋታዎችን ብቻ ሳይሆን አሜሪካ የዓለም ዋንጫንም ማሸነፍ እንደምትችል ማመን አለብን ሲል ተናግሯል። ቶኒ ክሮስ የራሱን አካዳሚ በይፋ ከፍቷል። በቅርቡ ከእግር ኳስ ዓለም ራሱን ያገለለው ጀርመናዊ የመሃል ሜዳ ተጫዋች ቶኒ ክሮስ ማድሪድ ውስጥ የራሱን አካዳሚ ከፍቷል። የታዳጊዎች የእግር ኳስ ማሰልጠኛ አካዳሚው 200 ህጻናትን በመያዝ መከፈቱ ነው ይፋ የተደረገው። ስኬታማ የሚባል እግር ኳስ ተጫዋችነትን ህይወት ያሳለፈው ቶኒ ክሮስ በቀጣይ በራሱ አካዳሚ እንደሚሰራም ነው የሚጠበቀው። ሌላኛው የምናነሳው ጉዳይ ደግሞ አንጌ ፖስተኮግሉ፣ ሚኪ ቫንደቬን እና ዶሚኒክ ሶላንኬ ወደ ልምምድ ተመልሰው በዝግጅት ላይ ናቸው። ከእነዚህ ሰዎች ጋር ለመስራት 2 ቀናት አሉን። ስለዚህም ጥሩ የስልጠና እንዲሰጡ እና ደግሞ እንደሚያገኙም ተስፋ አደርጋለሁ። ኢቪስ ቢሱማ መገኘቱ አጠራጣሪ ነው፣ ነገር ግን ሪቻርልሰን አሁንም ለመጫወት ሙሉ በሙሉ ዝግጁ አይደለም ብለዋል። የክሪስታል ፓላስ ዋና አሰልጣኝ የሆኑት ኦሊቨር ግላርሰን በአንጻሩ ትሬቨር ቻሎባ በመጀመሪያው የልምምድ ክፍለ ጊዜ ላይ ተጎድቷል፣ ለዛሬው ጨዋታ አይሰለፍም፣ ነገር ግን ለረጅም ጊዜ የሚርቅ አይመስለኝም ሲሉ ነው የተናገሩት። ውድ ቤተሰቦቻችን አሁን ደግሞ የእናንተን የውድ ቤተሰቦቻችን ሀሳብ አስተያየት እናጋራችሁ። ስለምታደምጡን ስለምጽፉልን ከልብ አድርገን ነው የምናመሰግናችሁ። ፏዴ ኤሪክ ቴንሃግ ላይክ ያደረገና ያላደረገ እያለ ከሚቆጠር ተጫዋቾች ላይ ጨዋታው ላይ ትኩረት አድርጎ ለውጥ ቢያሳየን ይሻላል ሲልም ሀሳቡን ሰጥቷል። እናመሰግናለን። ነቢሉ የተባለ ቤተሰባችን ደግሞ 100,000 ሰብስክራይበሮችም ታገኛለህ፣ በርታ፣ ካንተ ጋር ነን ሲል ሀሳቡን ሰጥቶኛል። እጅግ ከልብ አድርጌ ነው የማመሰግነው። አንተን ሳላደንቅ አላልፍም፣ ሁሌ የምከታተላለው። እናም ኑርልን። ከጎንደር የማንቸስተር ዩናይትድ ደጋፊ ነኝ ያለው ደግሞ አድምጠው የተባለ ቤተሰባችን ነው። እናመሰግናለን። አሰላሙ አሌይኩም ያለም ቤተሰባችን አለ። ዋሌይኩም ሰላም። ፏዴ ሰላም ነው ወይ? እንዴት ነህ? ቀንደኛ የአርሰናል ደጋፊ ነኝ። መንሱር ነኝ ከሳውዝ አፍሪካ ያለን ቤተሰባችን ነው። እናመሰግናለን። ሰላም ሰላም ፏዴም፣ ታኪሮ ቶሚያሱ ምን ሆነ ብትነግረን ደስ ይለኛል። ዘውትር አድማጭ ውቤ ነኝ ከሳውዝ አፍሪካ ብሎናል። ሰላም ሰላም ፏድ፣ እንዴት ነ? የአንተን ፕሮግራም ማድመጥም ያስደስተኛል። እንዲሁ ደግሞ ልክ እንደ ካሌ ፊዮሪ ቀላል ያደርግለት የኦዴጋርድ ጉዳትም መልካም ምኞቴ ነው። ወንድሜ ፏድ አቀራረብ ሁሌም ይማርከኛል። እናም በዚሁ ቀጥል፣ በርታ፣ ይመችህ፣ ሁሌም ትመቸኛለህ። የሁልጊዜ አድማጭህ አብዱል ማሊክ ረሺድ ከሳውዝ አፍሪካ ማጌት ከተማ የላከልን ሀሳቡ ነው። ሰላም ሰላም ፏድ፣ እንዴት አደርክ ውድ ወንድሜም። የቴንሃግ ነገር በእውነት በጣም ያሳዝናል። ሳንቾን አባረረው፣ አሁንም ከጋርናቾ ጋር ሊጣላ እንደሚችል ገምታለሁ። ቴንሃግ አውት ብያለው። መቶ አለቃ ኢታን አደጋ ከሶማሊያ ባይደዋ ነው ይህንን ሀሳብ የላከልን። ሰላም እጅጉን የተወደዳችሁ ቤተሰቦች፣ የአዲስ ስፖርት ፕሮግራም ተከታታዮች እንደምናችሁ። እዩ ነኝ፣ የመድፈኛ ወይም የሻሸጎ ልጅ።
ፏሬ ዳግም እንድንገናኝ እድሉን የሰጠን ፈጣሪ ይመስገን። እናም የአርሰናል ጉዳይ እጅጉን አሳስቦኛል፣ ምክንያቱም አርሰናል ያለ ማርቲን ኦዴጋርድ ባዶ ነው። ቢሆንም ግን አርሰናላውያን ተስፋን ቆርጥም። እሁድ ለንደን ደርቢን አርሰናል ከቶትንሃም በመኖሩ ጨዋታ አርሰናል 3-0 በሆነ ውጤትም ያሸንፋል ባይነኝ፣ ተስፋ አለኝ። በተረፈም ቸር ያሰማን፣ ኢትዮጵያም ለዘላለም ትኑር ሲል እዩ ሀሳቡን ልኮልናል። እናመሰግናለን። ሰላም ሰላም፣ ፏዴ እንኳን በደህና መጣ። እሁድ 10 ሰዓት ዶሮዋ በሳካም እንግዲህ ጉድ ትሆናለች ብዬ ተስፋ አደርጋለሁ። ጉራቸውን አላቆሙም አላስቀምጥም ብለውናል። ኦዴጋርድ እና ዴክላን ራይስ ባለመኖራቸው ብናዝንም መልካም እድል ግን ለመድፈኞቹ ሳይፈድኝ ነኝ ከሳዑዲ አረቢያ ሲል ሀሳቡን ልኮልናል። ሌላኛው ደግሞ ሰላም ሰላም ፏዴ ወንድሜ እንኳን በደህና መጣክ። የአርሰናል ቀጣይ ጨዋታ ከባድ ቢሆንም ለማሸነፍ ስለሚገባ መልካም እድል እንመኝለታለን ብሎናል። ሙሌ አበራ ነው ይህንን ሀሳብ የላከልን። ሌላኛው ደግሞ እሺ ምን እናደርግ ፏዴ ወይ አላሰናበቱትም። ለማንኛውም ግሎሪ ግሎሪ ማንቸስተር ዩናይትድ ብሎናል። ከኤሪክ ቴን ሃግ ጋር የተያዘ ሀሳቡ ይመስለኛል። ፏዴ በጣም ነው የምትመቸኝ፣ ስለ ቼልሲ አዲስ ነገር ሲኖር ንገረን። አብዲ ነኝ የቼልሲ ብሎናል። እናመሰግናለን ፏዴ። ኤሪክ ቴን ሃግ ተጫዋቾችን ማኔጅ የሚያደርግበት መንገድ መለስ ብሎ ቢመለከተው እላለው፣ ትመቸኛለ ብሎኛል። ኑራ ተማም ነው ይህንን ሀሳብ የላከልን። ከልብ አድርገን እናመሰግናለን ኑራ ተማም። ሰላም አዲስ ስፖርቶች፣ ድል ለአርሰናል። የዩናይትድ ችግር ብቃት በደንብ እያለው እንበል ሆኖ በእንጭጭ ክለቡን እየጎዳ ነው ያለው። ከማርከስ ራሽፎርድ በላይ ብሩኖ ፈርናንዴዝ ነው፣ በስሙ አምበል ነው። ክለቡን ግን ከማነቃቃት ይልቅ ቴረር ውስጥ ይከታችኋል ሲልም ሀሳቡን ሰጥቶናል። ችግር ውስጥ ይከታችኋል ሲል ሀሳቡን ሰጥቶናል። ሰላም እንዴት አደርክ ፏዴ? የማርቲን ኦዴጋርድ ጉዳት ነገር በጣም አሳሳቢ ነው። ቶሎ መመለስ አለበት። የሁል ጊዜ አድማጭ ደስ አለኝ ነኝ ከአሰበ ብሎናል። ከልብ አድርገን እናመሰግናለን። የተወደዳችሁና የተከበራችሁ ቤተሰቦቻችን ለዛሬ ያዝንላችሁ አዳዲስ ስፖርታዊ መረጃዎቻችን እነዚህን ይመስላሉ። ስላደመጣችሁን፣ ስለተከታተላችሁን፣ ስለምጽፉልን እጅግ ከልብ አድርገን እናመሰግናለን። ቪዲዮችንን ላይክ እያደረጋችሁ ለወዳጅ ዘመድም ሼር እያደረጋችሁ እንድታበረቱን የተለመደ የአክብሮት ግብዣችን ነው። በነገው ጠዋት በሚኖረው የስፖርት የመረጃ ሰዓታችን ሌሎች አዳዲስ ስፖርት የመረጃዎችን አካተን በስፋት የምንገናኝ ይሆናል። ስለምታደምጡኝ፣ ስለምትከታተሉኝ ከልብ አድርጌ አመሰግናችኋለሁ። ወዳችኋለሁ። መልካም የስራ ቀን እንዲሆንላችሁ፣ መልካም ጊዜ እንዲሆንላችሁም በአክብሮት ተመኘሁላችሁም በአክብሮት